በዝቅተኛ የኑሮ ደረጃ ላይ ለሚገኙ ና በተለምዶ የድሃ ድሃ ተብለው ለተለዩ ዜጎች ይሰጣሉ የተባሉ ቤቶች አላግባብ በመንግስት አመራሮች ና በኢኮኖሚ አቅም የተሻሉ ዜጎች እጅ ይገኛሉ መባሉን ደግሞ አስከትለን እንገራችሁ ይህንን የሰማ ነው በአዲስ አበባ ከተማ ምክር ቤት የከተማ ልማት ኮንስትራክሽን ና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ በስሩ የሚገኙትን የቤቶች ልማት አስተዳደር ቢሮን ጨምሮ የአራት ተቋማትን የ2015 በጀት ዓመትን ክንውን የ2016 በጀት ዓመት እቅድን የተመለከተ ግምገማ ባካሄደበት ጊዜ ነው በዚሁ ጊዜም በ2016 በጀት አመት ሁሉም የቀበሌ ቤቶች ካርታ እንዲሰራላቸው ከከተማ አስተዳደሩ መመሪያ መተላለፉ የተነገረ ሲሆን የመንግስት የመኖሪያ ና የንግድ ቤቶች የኪራይ ዋጋ መናርም ሌላው ጉዳይ ሆኖ ተነስቷል መቅደስ እንዳለ በዝርዝር ተመልክተዋለች በአዲስ አበባ ከተማ ምክር ቤት የከተማ ልማት ኮንስትራክሽን ና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ በስሩ የሚገኙትን የቤቶች ልማት አስተዳደር ቢሮ የአካባቢ ጥበቃ ባለስልጣን የከተማ ውበትና አረንጓዴ ልማት ቢሮ ና የዲዛይን ና ግንባታ ቢሮን የ2015 በጀት አመት ክንውን ና የ2016 በጀት አመት እቅድን ገምግመዋል በግምገማው ላይም በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ታለሞ የተዘጋጁ ቤቶች አላግባብ በመንግስት አመራሮች ና በሌሎችም እጅ እንደሚገኙ ተነግሯል የቤቶች ልማት አስተዳደር ቢሮ የቅድ ክንውን ሲገመገም በተለምዶ የደሃደሀ ተብለው ለተለዩ ዜጎች ይሰጣሉ የተባሉ ቤቶች አላግባብ መያዝን በሚመለከት ከተሳታፊዎች ጥያቄዎች ተነስተው ቋሚ ኮሚቴው ምላሽ ሰጥቷል በአመራር ስም ሶስት የማብራት ሁለት የዋ ቆጣሪ አስራ አራት ክፍል አራት ቪላ ቤት ያለበት ቤት ይዘው የተቀመጠ በእኛ በምክር ቤት አንድ አዛውንት ሴትዮ በምክር ቤት አድሰንላቸው አመት ባልተቀመጡት ቤት ውስጥ አድሰን ሰተናቸው አመት አልተቀመጡም ሴትዮ አለፉ ከዚህ አለም ሲያልፉ ግን የተሰጠው ሰውዬ እውነት በሚያሳዝን የዚህን ያህል አቅም ካለው ጉልበት ካለው ምን አለ ሌላ ነገር ቢሰጠው ያንን ቤት አድሶት በዘመናዊ ነገር እስከ ሚሊዮን በሚጨርስ ቤት ነው ተሰርቶ ያለበት ይሄስ ለምን ሲሰጥ ለደሃዳ የእኛ 4 ራት ሰዎች አሉ ተመዝግበ የተቀመጡ አንድም ሰው ያገኘ ከሌላ አካባቢ በደብዳቤ ምናምን እየመጡ ነው ቤት እያገኙ ያሉት ደካማ እናቶች ግን ቤት እያገኙ አይደለም በምን መንገድ ከመመሪያ ነው ወይንስ በኢኮኖሚው ነው ወይንስ ለአገር ባበረከተው አስተዋጽኦ ነው የሚለውን መፈተሽ ያስፈልጋል ይሄ በጥቆማ ስፋቱ ያን ያህል አይደለም ግን ችግሩ በተገኘበት አካባቢ ጥቆማ ከሰጣችሁን ፈትሸን እናርማለን እንዲህ አይነት ነገር እንዳይደገም አሁን ረዲ ተላልፎ ሌላ አድሳትም ተደርጎበት ከሆነ መመለስ ባንችልም እንዲህ አይነት ነገር ግን የትኛውም ክፍለ ከተማ ላይ መደገም የለበትም ስም የተላለፈ የታደሰ ቤት በዘላቂነት ለዳዳ ነው ሰዎቹ ቢያልፉም እንኳ መሆን ያለበት እሱን እንድትይዙልኝ ይፈልጋለሁ አሰራሩም ትክክል አይደለም ሌላው በመድረኩ የተነሳው ጉዳይ ደግሞ በ2016 በጀት ዓመት ሁሉም በከተማ ያሉ የቀበሌ ቤቶች ካርታ እንዲሰራላቸው መመሪያ መተላለፉን የተመለከተ ሲሆን ይህም በየወረዳው ና በክፍለ ከተሞች አላግባብ የሚጠፉ ቤቶችን ለመከላከል እንደሚያግዝ ተገልጿል በዚሁ ግምገማ በአዲስ አበባ ፋይናንስ ቢሮ የተጠናው የተጠናውና በአዲስ አበባ ገቢዎች ቢሮ ተግባራዊ የሆነው የመንግስት የመኖሪያና የንግድ ቤቶች የክራይ ዋጋ ጉዳይም ተነስቷል በተለይም ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች በሚኖርባቸውና በመንግስትና በባለ ሀብቶች እድሳት በተደረገባቸው ቤቶች የሚኖሩ ዜጎች እስከ ሶስት ሺ ብር በወር እየተጠየቁ መሆኑን የተገለጸው በጣም በሚገር የሚያሳዝን ነው እስከ ሶስት ሺ ብር ተጠይቀዋል የተቸገር ነው ግን በመንግስት የታደሰላቸው ብሎኬት የሆነ ቤት እንዴት ይክፈሉ የሚለውን እየተማከርንበት ነው በእርግጠኝነት መልስ እንሰጣለን ይህ በእንዲህ እንዳለ በ2015 በጀት አመት 25000 የጋራ መኖሪያ ቤቶች በጣም መተላለፋቸው ሲነገር በህገወጥ መንገድ የተያዙ 876 የመንግስት ቤቶችን በማስለቀቅ ለሚገባቸው የማስተላለፍ ስራ መሰራቱም በዚሁ ግምገማ ተነስቷል ሌላው የተገመገመው የከተማ ውበትና አረንጓዴ ልማት ቢሮ ሲሆን ለአረንጓዴ ልማት የተዘጋጁ ቦታዎች በግለሰቦች መያዝ የሚተከሉ ችግኞች የመጽደቅ ምጣኔያቸው ማነስ እንዲሁም በወንዝ ዳርቻ አካባቢዎች በሚገኙ ቤቶች የሚኖሩ ዜጎች ለአደጋ መጋለጣቸውን የተመለከቱ ጥያቄዎች ከመድረኩ ቀርበው ቋሚ ኮሚቴው ምላሽ ሰጥቶበታል ወንዝ አካባቢ ላይ ያሉ ቤቶች ግን ትኩረት አልተደረገባቸው አሁን በቅርቡ ወር አልሞላውም አንዲት እናት ከልጇ ጋር አብሮ ወንዝ ውሃ ተወስዳለች የከተማው ለከተማው ውበት የተቀመጡ ቦታዎችን ለግለሰቦች የመስጠቱ ጉዳይ ንግግር ሳይኖር መግባባት ሳይኖር በግለሰቦች በደላ በተለያዩ ምክንያቶች እየተሰጡ ነው ያሉት ችግኞችን የሚንከባከበው አካላቶችን የሚቀጥር አካል አለ አንዳንድ ቦታ ላይ ደግሞ ችግኞች ዝም ብሎ ተክል ላይ ፈረስና በጎች ሲበሉት ያየንበት ሁኔታ አለ የሚተከሉ ችግኞች ባለቤት መሆን የሚችለው ነዋሪው ራሱ ህዝቡ ነው የምንተክላቸው ችግኞች በግለሰብ ግቢም ውስጥ ይተከሉ መንግስት በመረጣቸው አረንጓዴ ኤሪያዎች ይተከሉ ባለቤት ሆኖ የወጣባቸውን ገንዘብ ብቻ ሳይሆን ቀጣይ ሲጸድቁ ለከተማው የሚያመጡትን ኮንትሪቢሽን ታሳቢ በማድረግ ልንንከባከባቸው ልንጠብቃቸው ይገባል ማለት ነው ከዚህ ባለፈ ና ግንባታ ቢሮ እንዲሁም የአካባቢ ጥበቃ ባለስልጣን እቅድ ክንውንም ዛሬ ተገምግሟል በቅድሚያም ዋና ዋና ዜናዎች እነግራችኋለን ደቡብ ሱዳን የነዳጅ ምርቷን በኢትዮጵያ ና በኬንያ በኩል ለውጭ ገቢ ለማቅረብ እየመከረች መሆኑ ተሰምቷል ብሉምበርግ እንደዘገበው ደቡብ ሱዳን እስካሁን ነዳጇን በሱዳን በኩል በቱቦ ወደ ውጭ ስትልክ የቆየች ቢሆንም ሱዳን አሁን በግጭት በመት ና በቧንቧ የሚተላለፈው ነዳጅ አቅርቦት አስተማማኝ ባለመሆኑ ነው በኢትዮጵያና ኬንያ በኩል ለመላክ መምከር ያሻል በዚህም ደቡብ ሱዳን የደጃጅ ምርቷን በሁለት ጎረቤቶቿ በኩል በቦቴ ተሽከርካሪ ለመላክ ከሀገራቱ መንግስታት ጋር እየመከረች ነው ይላል የዜና ዘገባው የመንግስቷን ወጪ በአብዛኛው ከነዳድ ሽያጭ በምታገኘው ገንዘብ የምትደጎመው ደቡብ ሱዳን በፕሬዚዳንቷ ሳልቫኪር በኩል በዚሁ ጉዳይ ላይ ከአስር ቀናት በፊት በተለይ ከኬንያዎቻቸው ጋር መምከራቸውን የሀገሪቱ ምክትል የገንዘብ ሚኒስትር ኦጋክ ማኩር ለብሉምበርግ ገልጸዋል ሱዳን ትሪቡን በበኩሉ ጁባ የነዳጅ ማስተላለፊያ አማራጫን ለማስፋት በኢትዮጵያ በኩል ወደ ጅቡቲ የሚያልፍ ነዳጅ ማስተላለፊያ ቱቦ ለመገንባት ዝግጅት ላይ ነች ብሏል ደቡብ ሱዳን ከዚህ ቀደም ድፍድፍ ነዳጅን በቧንቧ የሱዳኗ ፖርት ሱዳን ድረስ በመላክ ነበር ለውጭ ገበያ ስታቀርብ የቆያችው በኢትዮጵያ ከ17 ሚሊዮን ያልበለጠ የነበረው የኢንተርኔት አገልግሎት ተጠቃሚ ቁጥር ባለፉት ሶስት ዓመታት ወደ 35 ሚሊየን ማደጉ ተነግሯል የኢኖቬሽን ቴክኖሎጂ ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመሆን የዲጂታል ኢትዮጵያ 225 እቅድ አተገባበር ዙሪያ ባዘጋጀው ወደ ጥናት ላይ ባለፉት ሶስት የትግበር ዓመታት በቴሌኮም እንዲሁም ደግሞ በኤሌክትሮኒክ ክፍያ ና በዲጂታል መታወቂያ ዘርፎች በርካቶችን ተጠቃሚ ማድረግ ተችሏል ተብሏል በሀገሪቱ ለረጅም ዘመናት አንድ ለናቱ የነበረው የቴሌኮም ኦፕሬተር ወደ ሁለት ከፍ ማለቱ በመድረኩ ሲጠቀስ እቅዱ ወደ ስራ ሲገባ ምንም የግል ዳታ ሴንተር እንዳልነበር ተጠቁሞ አሁን አምስት ዳታ ሴንተር መገንባቱም ተመላክቷል ከዚህ ባሻገር ዲጂታል መታወቂያ በሀገር ውስጥ ስርዓት እንዲ ለማ ተደርጎ አሁን ላይ ከ14 ሚሊየን በላይ ሰዎች ተጠቃሚ ሆነውበታል በዲጂታል ክፍያ ስርዓትም እንዲሁ በቢሊዮን ብሮች እየተንቀሳቀሰ ነው ተብሏል በዘርፉ ተሰርተዋል ከተባሉት ስራዎች ባለፈ ታዲያ የባለድርሻ አካላት መረጃ ና መረጃ ልውውጥ ላይ ያለ ውስንነት እንዲሁም አጠቃላይ በሀገሪቱ ያለው የመረጃ አያያዝ ስርዓት ለቅዱ ትግበራ አሉታዊ ተጽዕኖ እንደነበረውም ሲነገር ሰምተናል የረዳ የተሸቱ ዘገባ ነው በኢትዮጵያ ድርቅ ላስከተላቸው ችግሮች ምላሽ ለመስጠት የሚደረገው ጥረት በሀገሪቱ እየተከሰቱ ባሉ የተለያዩ በሽታ ወረርሽኞች እንቅፋት እየገጠመ ነው ሲል አለም አቀፉ የስደተኞች ድርጅት አስታውቋል ድርጅቱ የሚያስታወቀው ያስታወቀው በምስራቅ አፍሪካ አሁን ድረስ እየተከሰተ ያለው ድርቅ ባስከተላቸው ችግሮች ምላሽ አሰጣት ዙሪያ ባወጣው ሪፖርቱ ነው በዚህ ሪፖርትም በኢትዮጵያ የተከሰቱት የኮሌራ አተት እንዲሁም ደግሞ ወባና መሰል በሽታዎች ለድርቅ የሚሰጡ ምላሾችን አዳጋች አድርጓቸዋል ተብሏል በቀጠናው በድርቁ ሳቢያ የጅምላ መፈናቀሎች የእንስሳት ሞት የምግብና የውሃ ቀውስ ተከስቷል ያለው ድርጅቱ ለዚህም ተከታታይ የሆነ እርዳታ ቢደረግም የረሃብ ስጋቱን ማስቀረት ግን እንዳልተቻለ ነው የጠቀሰው ከፈረንጆቹ ጥር 2 22 ጀምሮ አይኦኤም በቀጠናው በሶማሊያ ና በኢትዮጵያ ብቻ አራት ሚሊየን ለሚጠጉ ሰዎች የድርቅ ምላሽ ድጋፍ ማድረሱን አክሎ ገልጿል ከጳጉሜ 1 እስከ 6 2015 ዓ ም ያሉ ቀናት በተለያዩ ስያሜዎች እንደሚከበሩ የመንግስት ኮሚኒኬሽን አገልግሎት አስታውቋል አገልግሎቱ በሚኒስትር ዴታው ከበደ ደሲሳ በኩል በሰጠው መግለጫ 2015 ዓ.ም የተለያዩ ውጤቶችና ፈተናዎች የታዩበት ዓመት እንደነበር የገለጸ ሲሆን ስንዴን ለውጭ ንግድ ማቅረብ መቻሉ የሰሜኑ ጦርነት በድርድር መጠናቀቁ እንዲሁም ደግሞ የኢትዮጵያ የብሪክስ አባል መሆኗ በአመቱ ከተመዘገቡ ውጤቶች ውስጥ ዋነኞቹ ናቸው ብሏል። ከፈተናዎቹ መካከል ደግሞ የኑሮ ውድነት የሰላም መደፍረስ እንዲሁም የመልካም አስተዳደር ችግሮች ተጠቃሽ መሆናቸውንና በእነዚህም ላይ በቀጣይ በትኩረት እንደሚሰራ አንስቷል። 2016 ዓ.ም ተመረጥን ስንቀበልም የአብሮነት አብሮነ ተስቴቶችን የሚያሳድጉና አገልጋይነትን የሚያጎለብቱ መርሃ ግብሮች ከጳጉሜ 1 እስከ ስድስት ባሉ ቀናት መዘጋጀታቸው ተነግሯል። በዚህ መሰረት ጳግሚ 1 የአገልግሎት ቀን ጳግሚ 2 የመስዋዕትነት ቀን ጳጉሜ 3 የበጎነት ቀን ጳግሚ 4 የአምራችነት ቀን ጳግሚ 5 የትውልድ ቀን እንዲሁም ጳግሚ ስድስት ደግሞ የአብሮነት ቀን ተሰኝተው በተለያዩ መርሃ ግብሮች እንደሚከበሩ ነው የመንግስት ኮሚኒኬሽን አገልግሎት ያስታወቀው። መራ ግብሮቹን የሚያስፈጽሙ ተቋማት በፌዴራል ና በክልሎች ደረጃ መሰየማቸው የተጠቆመ ሲሆን ተጨማሪ መረጃዎች በተቋማቱ አማካኝነት ሊገለጽ እንደሚችል የመንግስት ኮሚኒኬሽን አገልግሎት በመግለጫው ላይ ተናግሯል የሀና ብደታ ዘገባ ነው